አይዞሽ ከዚህ በኋላ ያንቺ ስኬት እኮ ገንዘብ አይደለም ያንቺ ስኬት ራሱ ኢየሱስ ነው እሺ በጣም የምትወጂውን ጌታ አይደለ ሰይጣን ንዴት ውስጥ አስገብቶ ከመንገዱ አውጥቶሽ በማይመች እግዚአብሔር በማይወደው ህይወት እያኖረሽ ያለው አዎ ወደዚህ ራሱ መምጣት አልፈለኩም ወንድም ሚስት ነች መምጣችኝ ያመጣችሽ መምጣትም አልፈለክሽም ስትነግረኝ ራሱ እግዚአብሔርን ባገኘው ፍርድ ቤት አቆመው ነበር ስላላገኘሁት ማንን ጌታን አው ሰምታችኋል ራሱ እግዚአብሔርን ባገኘው ፍርድ ቤት አቆመው ምን ያህል ውስጡ እንደ ተጎዳ ያያችሁ እድሜን ሙሉ ግን በእግዚአብሔር ፊት የኖርኩ ሰው ነበርኩ ግን በሁሉ በጀመርኩት በትዳሬ በትምህርት በልጅ በሁሉ በቃ ባዶ ስላስቀር አቅማ ተዳፎ እግዚአብሔር መፈልግ ይኮን እኔን ብቻ ነው እንዲሱ የሚችለው ባገኝ ከሰው ነበር አልኩት እሱ ራሱን ከሰው ነበር እግዚአብሔርን ብያታለሁ ለሱ ከዛ በቃሌ ድምጪ ስላት ማታ እሺ ብላ መጣች ወደ ቤቱ ገባች ማለት ነው ምን ያህል ውስጡ እንደ ተጎዳዩ ጌታን ራሱ ባገኘው ምን አረጋው አለች ፍርድ ቤት ምን ያህል ጉዳት እንዳለባት ይሄ በታላቅ ድምጽ ሶስት ጊዜ ትጨውና ልቀቃትና ጥላሃት ህይወቷ አለቀ ኑሮዋ አለቀ ሂድ በኃይል ድምጽ ሁለተኛ ድምጽ ተሎሩንጭ ምንድነው ሃይማኖትሽ ፕሮቴስታንት አይዞሽ አትፍሪ ሰይጣን እኮ ከእግዚአብሔር ቤት ያወጣሽ ይያየው አውጥቶሻል አሁን በቤቱ አይደለሽም ጣላት በማይሆን ነገር አሁን ለዚህ ጉባኤ ማላውራው ልክ ነው አይደለም ልክ ነው ነይ ዛሬ ወደ ቤቱ ተመለሻለሽ እጆቻችሁን ዘርጉና ነጻ ተወጫለሽ በሏት በህይወትሽ የሚሆኑ ነገሮች አይደል ከጌታ ቤት ያወጡሽ እግዚአብሔር አምላክ የምድር ነገር አንቺን ከኔ ጉያ ያወጣሽ ይልኝ አሜን ለገሰም ይባል አንቺ ምንድነው ባለቤቴ ባለቤትሽ ነው እጆቻችሁን ዘርጉ ማነው ስምሽ ነጻነት ነጻነት ምን ትውጣ ነጻነት በቃ እጆቻችሁን ዘርጉ እግዚአብሔር አምላክ ታሪክን የለዋወጥከው የኔ አባት ኑሮዬን እንዲያስዋብከው ኤልሻዳይ ለዘላለም ይብዛል አሁን ስሙኝ እሷን አሁን ጣላት በምድር ነገር በተራ ነገር ነው ከቤቱ ያወጣት ተናዳ እግዚአብሔር አምላክ ግን እንዲያለኝ በቤት ያኖርሻል አሜን ስላጣሽ አይደለም ያለሽን ነገር ስለተወሰደብሽ አይደል ያለፈው ሁሉ ነገር ግን አንድ ማይሳካልኝ አይዞሽ ከዚህ በኋላ ያንቺ ስኬት እኮ ገንዘብ አይደለም ያንቺ ስኬት ራሱ ኢየሱስ ነው እሺ አሜን በጣም የምትወጂውን ጌታ አይደል ሰይጣን ንዴት ውስጥ አስገብቶ ከመንገዱ አውጥቶሽ በማይመች እግዚአብሔር በማይወደው ህይወት እያኖረሽ ያለው አዎ ወደዚህ ራሱ መምጣት አልፈለኩም ወንድም ሚስት ነች መምጣችኝ ያመጣችሽ መምጣትም አልፈለክሽም ስትነግረኝ ራሱ እግዚአብሔርን ባገኘው ፍርድ ቤት አቆመው ነበር ስላላገኘሁት ማንን ጌታን አው ሰምታችኋል ራሱ እግዚአብሔርን ባገኘው ፍርድ ቤት አቆመው ምን ያህል ውስጡ እንደ ተጎዳ ያያችሁ ቤት መታለመነች ራሱ እሱን ባገኘው አልኳት በእግዚአብሔር ፊት ነው የምናገረው እኔ ውስጤ በቃ ባዶ በቃ ጥብብዬ ባዶ ይሆንኩ ሰው ስለሆንኩኝ አይዞሽ እድሜን ሙሉ ግን በእግዚአብሔር ፊት የኖርኩ ሰው ነበርኩ ግን በሁሉ በጀመርኩት በትዳሬ በትምህርት በልጅ በሁሉ በቃ ባዶ ስላስቀር አቅማ ተዳፎ እግዚአብሔር መፈልግ ይኮን እኔን ብቻ ነው እንዲሱ የሚችለው ባገኝ ከሰው ነበር አልኩት እሱ ራሱን ከሰው ነበር እግዚአብሔርን ብያታለሁ ለሱ ከዛ በቃሌ ድምጪ ስላት ማታ እሺ ብላ መጣች ወደ ቤቱ ገባች ማለት ነው አይዞሽ ጠዋት ነስቺ እንጀራ ልጋግርስል ውስጤ በጣም ተጨናነቀ ሲጨናነቅ ደወልኩና ቀረሽ ትሄጃለሽ አልኳት ቀርተሻል ትሄጃለሽ ወይ ስላት
سواني ما عندي قبتشالو ميدين ما يدارلو نديت بيك أرالو عالكو جن اندت أرهن بيينو طوات لي ما لدارلي مهير الفلك شمكن ما تادمو اندت تيجاس جنكش ما تاليد بيك أبيتي ستلمني أبار ريات هيركوين غنيقا مالت شيدت لما تا يزنب بامتا مالت كزا أمونيا المكنية تارقيني كارو كزا بنقاتو قدامي ما لدار مالتنو أسرا كاسران سابة في البيت نكأوني ما لسنا نكأ. إيش عندنا قال لنجرش؟ إخزيابير أملاك مسكرينو. ألات أسافر قات أوارر قات أستو قات جيتهم بالا بات بتبال شبت سفرنا مندر مكاكل بلجيه وطلع إني خبر لهم. آمين. آمين كده. من يالوستو عند تغودايو جيتان راسو باغنيو من ارغو الله لك فرد بيت من يال غودات اندالباتيو اغزابير املاك مسكري بسوا هيوت لاي جيتا سي كبرا يالو وستو من يال اند تسبرايو بتام كباد ابابال تاريكين يدواوتكو نوروين ديواس وابكو إرجان أهيل زلال بدينا يبزالي أهون بمسكنا يبزالي أهون بمسكنا زالي أهون بمسكنا እግዚአብሔር አምላክ ምስክሬ ነው ነፃነት እሺ ይሄን ጌታ ታየዋለሽ አዎ ይሄን ጌታ ከዚህ ቀን ጀምሮ ታየዋለሽ እሺ እሺ አይዞሽ እግዚአብሔር ስብራቶችሽን ይጠግናል አሜን እግዚአብሔር ስብራቶችሽን ይጠግናል አሜን የተጎዳሽውን ማንነትሽን እግዚአብሔር እንደገና አዲስ አርጎ ይሰራዋል አሜን እጆቻችሁን ዘርጉ ከሷ ጋር የመጣሽ ሮጠሽ ከመጣሽ እግዚአብሔር جو چاچون زر گولنی اے دم نو کھرا چاگور اس کا گر تفر اسات یک اوم اچبت اسات یرک گت اچبت اسات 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 جو چاچون یہ الجی دم نو اہونی کا یہ راتا یا نس آئی لے አናበይ Thank you የልጄ ኢየሱስ ደም ዛሬም ትኩስ ነው ካጥያት ሁሉ ንጹህ ሁለት ሶስት Thank you አዲስ ሰው ሌላ ሰው ሌላ ሰው ሌላ ሰው ሌላ ሰው ተቀየረ እግዚአብሔር እንዲህ ብሎኛል ተበላ ያልሽውን የድካምሽን እመልሳለሁ አሜን ቤትሽን በደስታ ሞላለሁ አሜን ጣላቶችሽን አሳፍራለሁ አሜን እዚህ ስፍራ ላይ ምስጋናን ይዘሽ ተመጫለሽ ነይ እስቲ እዚህ ጋር አንቺ ዘርሽ ይባረክና ነይ የኔ እናት አሜን ነይ ይሄ አንዱን ሙሉ ሻወር ከሌላው ሀገር ካላቅለሽ ትታጠቢያለሽ ይሄን ትጠጫለሽ ይሄን ትቀበያለሽ ታባ እግዚአብሔር አላሳፍርሽም ብሎኛል አሜን እከብርብሻለሁ አሜን እሺ አሜን አይዞሽ እግዚአብሔር ይባርክ አሜን ጸጋ ይባርክ አሜን እንደገና ባንተው ስላቆመኝ ጌታን አመሰግናለሁ አሜን እንደገና አድል ስለተሰጠኝ እናንተም እግዚአብሔርን አመስግኑ ታያለሽ በኋላ አገኝሻለሁ ከኔ ጋር ታወሪያለሽ እሺ አይዞሽ አታልቅሽ አዲስ ሰው ነሽ አሁን ከዚህ በኋላ የተበቀለሽ ጣላት ላይ ዘንድሮ ተበቀያል አሜን አቅ የቱ ጋር እዛች ጋር ነው አርቦታሽ እሺ አንቺ ነጻ በቃ ነጻ እንደ ስምሽ ሆነሻል ወድሻለሁ እሺ አይዞሽ
ቦርሳዋን እንደው እንቀረክሻት እንዴ ነው ብር አለባት እንዴ ቁጭ አርጋት እሱ ስምሽ ራሱ ጥሩ እኮ ነው አንቺ አሜን ስምሽ ራሱ ምንድነው አልማዝ ጥሩ ነው አልማዝ ማለት ምን ማለት ነው ውድ ነገር ነው አይደል የከበረ ማለት አዎ በኤደን ገነት ውስጥ ለአዳም እና ለሔዋን ባጀት እንዲሆን ጌታ ያስቀመጠው አሜን አይደለም ወይ ጆቻችን ዘርጉ እንኳን ጌታ ባንቺ ቆሞ ለታችን ደረሰ አሜን አሜን ጆቻችን ዘርጉ መፈታት ይሁን አይደል ይሁን አይደል የደግምት ጉልበት በረከቷን ይበላ በሯን ይዘጋ የደከበች ወስዳለው ሰልባለው ምትል ድግምት እየተቃጠልክ እየተቃጠልክ በታላቅ ድምጽ ሶስት ጊዜ ትጨውና ልቀቃትና ጥላhat ህይወቷ አለቀ ኑሮ አለቀ ሂድ ባይልዱ ሁለተኛ ድምጽ ለመጨረሻ ጥላhat ቸው ከዚህ በኋላ አንድም ሳይቀር በኢየሱስም የተዘጉ ደጆች ሻውን ተከፍተዋል አሜን ይው እንደቀድሞ የእግዚአብሔርን ቤት ማገልገል እንደሚገባሽ ከዚህ በኋላ እንዳታገለግይ በረከቶችሽን ያዘ አውሬ ነው ዛሬ ተሰበረ አሜን እግዚአብሔር ተሰራለች ውጤት ተሰጣለሁ አሜን ከዚህ በኋላ በህይወቷ እግዚአብሔር አምላክ አለኝ በምትንቀሳቀሰው እንቅስቃሴዎች ሁሉ እኔ እግዚአብሔር አምላክ አለኝ ከሷ ጋር እሆናለሁ አሜን እንኪ በልብሽ እንዳለ መሻት የእግዚአብሔርን ቤት ማገልገል እንደሚገባሽ አገልግይ አሜን እንኪ አሜን የዘርሽ ታሪክ አሜን እንኪ እኔ አጅ አሜን አንደኛው ሄደሽ አለሽጥ ያለው ቤቱ ላይ የሚጨመር ይሁን አሜን ምኑ ላይ ቤቱ ላይ ቤቱ ላይ አሜን አንደኛው ደግሞ የራስሽ ይዘሽ ቦርሳ ውስጥ እንደ ሽጉጥ ይዘሽ ወዘውን አሜን እጆል አሜን እግዚአብሔር ይባርክ አልሸጥ ያለሽ ቤት አለ አይደል? አዎ። ስንት ጊዜ ሆኖታል? ቆየ ወደ 3 አመት። ስንት ያወጣል አሁን? አሁን ወደ 4 ሚሊዮን ያወጣል። በውድ ይውጣላት። አሜን። አንቺ በውድ ይውጣ። አሜን። ከዚህን ሰዓት ጀምሮ ሞገስ ይሁንሽ። አሜን። በሚሰሪው ስራ ሁሉ ውጤት ይኖርሽ። አሜን። ሂጂ በድል።